سلام ጤና ይስጥልኝ እንደምን አላችሁ በዛሬው ቪዲዮ ቀለል ያለ ቆንጆ ቡላ ቦተታ ገንፍቼ ሰርቼ ይዤላችሁ ቀርበያለሁ አብራችሁን ቆዩ ከሁለት ቀን በፊት ዱቄቱን ቡላ በዚህ መልኩ በጥብጬና ፍሪጅ ውስጥ አቆይቼ ከሁለት ቀን በኋላ ያጠለለውን ውሃ ቀይሬ ሌላ ንጹህ ውሃ አድርጌበታለሁ የቡላውን ገንፎ በጥብጭ ካዘጋጀሁት ቡላ ሁለት ሾርባ ማንኪያ ሁለት ኩባያ ወተት ጨው ቅቤና ሚጥሚጣ በመጠቀም ምርጥ አድርጌ አገነፈዋለሁ በንጹህ ድስት ውስጥ ሁለት ኩባያ ወተቱን አደርጋለሁ ለገንፎ በቂ ነው የምለውን ጨው ጨምራለሁ ከቡላው ሁለት ሾርባ ማንኪያ አደርጋለሁ በጣም ትልልቅ ነው ያደረኩት እያማሰልኩ አዋህደዋለሁ ቡላውን ሳት ላይ ከማድረጌ በፊት ትንሽ ቅቤ አደርግበታለሁ ቅቤው የቡላ ገንፎ ከድስቱ ጋር ብዙም እንዳይጣበቅ ያግዝልናል ገንፎን እጅን ሳላሳረፍ እያማሰልኩ አበስለዋለሁ እጃችንን ካሳረፍን ቡላው ስለሚጓጉልብን ሳናሳርፍ እያማሰልን አበስለዋለን የቡላውን ገንፎ ቆንጆ አድርጌ አብስየዋለሁ ስታዩት ቀጠን ያለ ቡላ ነው የሚመስለው ግን እየቀዘቀዘ በሚሄድበት ሰዓት ጠንክር ያለ ቆንጆ ገንፎ ነው የሚሆነው በማቀርብበት ሰዓት ላይ አደርገዋለሁ የቡላው ገንፎ ላይ ሚጥሚጣና ቅቤ አድርጌ ለቁርስ አቀርበዋለሁ የቅቤውንና ሚጥሚጣውን መጠናቸውን እናንተ እንደ ምርጫችሁ አድርጉ በጣም ቆንጆ ልስልስ ያለ ገንፎ በልታችሁ ማጠጉትም አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው